አደገኛው የፑቲን ኒውክሌር አቅም አሜሪካን በሙሉ ያጠፋል። ዓለም ተጨንቋል። ፑቲን አደገኛውንና ያለማችን ግዙፉን ኒውክሌር በተጠንቀቅ እንዲቆም አዟል። ይደግሞ አውሮፓንና አሜሪካን ያስጨነቀ ጉዳይ ነው። ዓለምም ምን ይፈጠር ይሆን ያለ በጭንቀት እየተከታተሉ የሚገኝ አንገብጋቢ ጉዳይ ሆኗል። ፑቲን የአውሮፓ ሀገራትን ወይም አሜሪካን በኒውክሌር ሊያጠፉ ይሆን? የሊገመት አይችልም። በኒውክሌር አንድ ሀገር ማጥፋት ከባድ ስለሆነ የሚል መልስ ሊሰጥ ይችላል። ነገር ግን ፑቲን እስካሁን ድረስ ከወሰኗቸው ውሳኔዎች በመነሳት ፑቲን ያደርገውም አይባልም ያደርገው ይችላል የሚል ግምት ተሰጥቷል። ፑቲን ክሪሚያን አይወሩም ጦርነትም አይከፍቱም ተብለው ሲጠበቁ ክሪሚያን ወረው ክሪሚያን ወደ ሩሲያ ቀላቅሏል። ዩክሬንንም አይወሩም ተብለው ዩክሬንን ወረው በጦርነት ፍዷን ያሳዩት ነው። ከነዚህ አንጻር ሲታይ ፑቲን ነገሩ ከመረረ ዩክሬኑን ሊያፈነዱት ይችላሉ የሚል ስጋት አለ። ምዕራባውያን በፊት አይዞሽ አይዞሽ ብለው ዩክሬንን ከሩሲያ ጋር ካጣሉ በኋላ ገሸሽ ብለው ነበርም። ዩክሬንም ብቻዬን ቀረው ካለች በኋላ የአውሮፓ ሀገራት ለዩክሬን የጦር መሳሪያ ድጋፍ እያደረጉ ነው። በዚህ ተቆጡት ፑቲንም ኒውክሌራቸውን በተጠንቀቅ እንዲቆም ትዛዝ ሰጡ። ይህኔ እነ ዩክሬን ተርበደበዱ። ኔቶም የሚይዘው የሚጨብጡ አጣ። አሜሪካም ይህ ኒውክሌር እኔ ላይ እንዲያርፍ ብቻ እያለች በርቀት ሆና ጭንቀት ውስጥ መግባቷ አይቀርም። ዓለምን ያሰጋው ፑቲን በተጠንቀቅ እንዲቆም ያዘዙት አደገኛው የፑቲን የኒውክሌር አቅም ምን ይመስላል? ለዩክሬን የጦር መሳሪያ እንሰጣለን ያሉ አገራት ቁጥራቸው ስንት ገባም? ዩክሬንን የመስዋዕት በግ ያደረጋት ኔቶ ድብቅ አላማው ምን ነበርም? የአሜሪካ ድብቅ አጀንዳ በዚህ ጦርነት ላይ ምንድነው የሚለውን ጉዳይ በዛሬው መሰናዷችን ለመቃኘት እንሞክራለን። በሩሲያ ለተወረረችው ዩክሬን የጦር መሳሪያ የሚልኩ አገራት ቁጥር እየጨመረ ነው። እስካሁን ከ5 አገራት በላይ ለዩክሬን ጦር መሳሪያ ለመላክ ቃል ገብቷል። አውሮፓውያኑ ግሪክና ሱዲን የጦር መሳሪያዎችንና የሰብአዊ እርዳታዎችን እንደሚልኩ ያስታወቁ ተጨማሪ አገራት ናቸው። አሜሪካ፣ ጀርመን፣ ፈረንሳይና ዩናይትድ ኪንግደም ለዩክሬን ጦር መሳሪያ ይላኩ አሊያም ለመላክ ቃል ከገቡ አገራት መካከል ተጠቃሽ ናቸው። የግሪክ የውጭ ጉዳይ ሚኒስትር የጦር መሳሪያ የጫኑ የጦር አውሮፕላኖች ወደ ዩክሬን ጎረቤት ሀገር ፖላንድ በረራ እንደሚያደርጉ አስታውቋል። ሚኒስቴር መስሪያ ቤቱ ግሪክ ስለምትልክላቸው የጦር መሳሪያ አይነቶችና ብዛት ያለው ነገር የለም። ቀደም ሲል የጀርመን ቻንስለር 1000 ጸረ ታንክ መሳሪያዎችንና 500 ሚሳኤሎችን ለዩክሬን እንደሚልኩ ተናግረው ነበር። ለዩክሬን የሚደረገውን ድጋፍ ያደነቁት ፕሬዝዳንት ዜሌንስኪ ይህ እውነት ነው፣ ከአሁኑ መሳሪያዎችን፣ መድኃኒቶችን፣ ምግብ፣ ነዳጅና ገንዘብ እየደረሰን ነው ብለዋል። ምዕራባውያን ሩሲያን ወደ 3ኛው ዓለም ጦርነት እየገፉ ነው። ይህንን ያሉት የቤላሩሱ ፕሬዝዳንት ናቸው። እኚህ ፕሬዝዳንት ሩሲያ ኒውክሌሩን ዝግጁ እንዲሆን ካዘዘች በኋላ የተናገሩት ንግግር ነው። ቤላሩስ በዚህ ሰዓት ዩክሬንና ሩሲያን እያደራደረች ትገኛለች። ፑቲን ኒውክሌሩን በተጠንቀቅ እንዲሆን ካዘዙ በኋላም አልደራደርም ያለችው ዩክሬን ከሩሲያ ጋር እደራደራለሁ የሚል መግለጫ አውጥታለች። ወደ ቤላሩሱ ፕሬዝዳንት ንግግር እንመለስም። የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ የምዕራባውያን ማዕቀቦችን ሩሲያን ወደ 3ኛው ዓለም ጦርነት እየገፉ ነው ሲሉ ተጠያቂ አድርገዋል። የኔቶ ሀገራት ሩሲያን ወደ 3ኛው ዓለም ጦርነት እየገፉ መሆኑን የገለጹት ፕሬዝዳንት ሉካሼንኮ ከድርጊታቸው እንዲታቀቡ አስጠንቅቀዋል። ፕሬዝዳንቱ ምዕራባውያን ከማዕቀብ ጋር በተያያዘ እየሄዱበት ያለው መንገድ ከጦርነትም እየከፋን ያሉ ሲሆን ይደግሞ ሩሲያን ወደ 3ኛው ዓለም ጦርነት እየገፋ ነው ብለዋል። ምዕራባውያን ከጽንፈኛው እርምጃቸው ወደ ኋላ ማለት ካልጀመሩ መጨረሻው ወደ ኒውክሌር ግጭት ሊያመራ እንደሚችል ፕሬዝዳንቱ አስጠንቅቀዋል። የቤላሩስ ፕሬዝዳንት ማስጠንቀቂያ የተሰማው የሩሲያ አቻቸው ፕሬዝዳንት ቭላድሚር ፑቲን የጸረ ኒውክሌር ኃይላቸው በከፍተኛ ተጠንቀቅ ላይ እንዲሆን ካዘዙ በኋላ ነው። ለመሆኑ በዓለማችን ግዙፍ ስለሆነውና በተጠንቀቅ እንዲቆም ስለታዘዘው የሩሲያ ኒውክሌር ተሸካሚ ሚሳኤል ምን ያህል ያውቃሉ? ሩሲያውያኑ አርኤስ 28 ሳርማት ይሉታል። የዓለማችን ግዙፉ ኒውክሌር ተሸካሚ ተምዘግዛጊ ባሊስቲክ ሚሳኤል ነው። ምዕራባውያኑ፣ አሜሪካና ሀያላኑ የኔቶ አባል አገራት ደግሞ ሰይጣን 2 ብለው ይጠሩታል። ይህ በፈሳሽ ነዳጅ የሚንቀሳቀሰው የኒውክሌር ተሸካሚ ተምዘግዛጊ ባሊስቲክ ሚሳኤል በፕላኔታችን ላይ መምታት የማይችለው ቦታ የለም። በሰዓት 25560 ኪሎ ሜትር በከፍተኛ ፍጥነት በመምዘግዘግ እስከ
18 ኪሎ ሜትር ርቀት ላይ ያለን የትኛውንም ኢላማ መምታት የሚችለው የሚሳኤል ከሩሲያ የምድር ውስጥ ማስወንጨፊያ የሚሳኤል ሳይሎ አንዴ ከተተኮሰ በኋላ በአለማችን የትኛውም ጫፍ ላይ ያለን ቦታ ከአንድ ሰዓት በታች በሆነ ጊዜ ውስጥ ወደ አመድነት መቀየር ይችላል። የዓለማችን ግዙፉ የኒውክለር አረር ተሸካሚ ICBM ኢንተርኮንቲኔንታል ባሊስቲክ ሚሳኤል የሚጓዘው ከድምጽ ፍጥነት በአንድ ጥፍ አካባቢ ሲሆን አንዶ ብቻውን የአሜሪካንን ቴክሳስ ግዛት አሊያም ሙሉ ፈረንሳይን በደቂቃዎች ውስጥ ወደ አመድ ክምርነት መቀየር ይችላል። ኔቶ ሰይጣን ሁለት ብሎ የሚጠራውና በምዕራባውያኑ በእጅጉ የሚፈራው የሩሲያ ኒውክለር ተሸካሚ ሚሳኤል በአንድ ጊዜ 10 ከባባድ ወይንም 16 መካከለኛ የኒውክለር አረሮችን የሚታጠቅ ሲሆን የራሱ መልቲፕል ኢንዲፔንደንትሊ ታርጌተብል ሬንትሊ ቪችል ስርዓት አለው። የማለት ደግሞ ለምሳሌ ሩሲያ አንድ ሰይጣን ሁለት ኒውክለር ተሸካሚ ሚሳኤል አሜሪካ ላይ ብታስወነጭፍም ሚሳኤሉ ወደ ህዋ ተተኩሶ ፕሮግራም ወደ ተደረገለት የምድር ላይ ኢላማዎች ሲመለስም የታጠቀውን 16ቱንም የኒውክለር አረሮች በአሜሪካ ከጫፍ እስከ ጫፍ በሚገኙ 16 ከተሞች ላይ እያንዳንዱን አረር ለየብቻ በእያንዳንዱ ከተማ ላይ ኢላማ በማድረግ ባንዴ 16ቱንም የአሜሪካ ከተሞች ወደ አመድነት በመቀየር ወደ ድንጋይ ዘመን ሊመልሳቸው ይችላል። ሌላው በጣም የሚገርመው የዚህ ሚሳኤል ብቃት ደግሞ ከጠላት ሊተኮሱ የሚችሉ ጸረ ሚሳኤሎችን መከላከል የሚያስችለውን የራሱን ነጻ የጸረ ሚሳኤል መቃወሚያ ስርዓት ኢንዲፔንደንት ሚሳኤል ዲፌንስ ሲስተም የታጠቀ የመሆኑ ነገር ነው። ዋናነት ይህንን ሚሳኤል ለአሜሪካ ጸረ ሚሳኤል መቃወሚያ ስርዓቶች አይነክ የሚያደርገው ግን ከፍተኛ ፍጥነቱ ነው። ሩሲያውያኑ ይህንን ሚሳኤል አሁን ላይ በዓለማችን ላይ ስራ ላይ ላለ የትኛውም የጸረ ባሊስቲክ ሚሳኤል መከላከያ ስርዓት ተጋላጭነት የሌለው ነው ይሉታል። የሩሲያ ባሊስቲክ ሚሳኤል ኤክስፐርቶች የነኑ ሲገልጹ አንድ በሩሲያ ምድር ላይ ካለ የሚሳኤል ሲሎ ወደ አሜሪካ ምድር የተወነጨፈ ሰይጣን ሁለት ሚሳኤልን ለማክሸፍ አሜሪካ በትንሹም 500 ጸረ ሚሳኤሎችን መተኮስ ይጠበቅባታል ይላሉ። እና ምን ለማለት ነው? ሩሲያ እንደ ዩክሬን ያለች አንዴት ሉዓላዊ አውሮፓዊ ሀገርን ስትወርር የዓለማችን ልዕለ ሀያሉ አሜሪካም ሆነ የኔቶ አባል የሆኑ አውሮፓውያኑ ሀያላን አገራት የወታደራዊ እርምጃ ምላሽ ከመስጠት አደብ ገዝተው አርፎ የተቀመጡት ወደው ሳይሆን የህልውና ጉዳይ ሆኖባቸው ነው። ዩክሬንን የመስዋዕት በግ ያደረጋት አሳፋሪው ኔቶና የአሜሪካ ድብቅ ዓላማ ሲገለጥም ኔቶ ሩሲያን ኒውክለር አፈነዳለው እስከሚል ውሳኔ ድረስ አድርሷታል። የኔቶን ጉድ እንግለጠው እስኪ። ከሁለተኛው ዓለም ጦርነት በኋላ በተለይም ሶቪየት ህብረት ቀጣይ ስጋት ተደርጋ ስትወሰድ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ተፈጠረ። ዓላማው በዋነኝነት ምስራቅ አውሮፓን ከሶቪየት ህብረት ጥቃት ለመጠበቅ ተብሎ ቢሆንም ከቀጠናው በእጅጉ የራቀችው አሜሪካ ከካናዳ ጋር መጣ ዋና ባል ሆነችበትም። ወቅቱ አውሮፓን ገነባለው ብላ ማርሻል ፕላን ያወጀችው አሜሪካ የድርጅቱ አድራጊ ፈጣሪ ሆናለች። በዚህ አድራጊ ፈጣሪነቷ አንዳንድ የአውሮፓ ሀገራትም ሳይቀር ቅሬታ ሲያነሱ ቆይተዋል። በተለይ ከሶቪየት ህብረት ጋር ባላት የከረረ ልዩነት ምክንያት አውሮፓ ዳግም ግጭት ውስጥ ትገባለች ብለው የሚሰጉ ነበሩ። በቅርብም የአውሮፓ ሀገራት መሰል ስጋት አንስተው አሜሪካ ሌላ ጥምረት ላይ እየሰራች ነበርም። ኔቶ የምዕራቡ ዓለም ወታደራዊ ጥምረት ሆኖ ሲመሰረትም ዋርሶ ፓክት የተሰኘ በሶቪየት የሚመራ የግራ ዘመመው ዓለም ጥምረት ተፈጥሮ ነበርም። ከነዚህ ተፋጣጮች ገለልተኛ የሆነ በአብዛኛው የአፍሪካ፣ ደቡብ አሜሪካና ኤሲያ ሀገራትን ያዘም ገለልተኛ ቡድን ወዲያ ወዲህ ያለ የትኛውም ጋር አይደለም የሚል ቡድን ነበርም። ሶቪየት ስትፈርስ የዋርሶ ጥምረት አብሮ ፈረሰ። የምዕራባውያኑ ወታደራዊ ጥምረት የሶቪየት ወዳጅ ሎም አካል የሆኑ የምስራቅ አውሮፓ ሀገራት ድረስ መስፋፋቱም ቀድሞ ጀምሮ ለሩሲያውያን ብቻ ሳይሆን ወቅ የፖለቲካ ሙራን ጦርነት ይቀሰቅሳል ይያሉ ሲሰጉበት የነበረ ጉዳይ ነው። ሶቪየትን አውላላው ላይ ጥሏታል የሚባለው ጎርባቾቭ ሳይቀር በዚህ ትልቅ ስጋት ስለነበረው ወቅቱ ከነበረው የአሜሪካ ፕሬዝዳንት ትልቁ ቡሽ ጋር በዚህ ጉዳይ ብቻ ጥብቁ ይይታ አድርጓል። ምራብ ጀርመን ከምስራቅ ጀርመን ጋር ስትዋሃድ የኔቶ አባል እንድትሆን የሶቪየት ፖለቲከኞችም ፈቃዳቸው ነበር። ከዚህ በኋላ እንዳይስፋፋ የሚል ስጋታቸው በወቅቱ በአሜሪካውያን ፖለቲከኞችም ተቀባይነት አግኝቶ ትልቅ ቃል ኪዳን ተደርጎ ተወስዶ በኋላ ሩሲያውያንና ሌሎች የፖለቲካ ተንታኞች ለጦርነት ምክንያት ይሆናል እያሉ ሲሰጉበት የኖረ ጉዳይ ነው። የመጀመሪያው ቡሽ ቃል ኪዳኑን ሲጠብቅ ከሱ የቀጠሉት የአሜሪካ መሪዎች ሩሲያ የደከመች ምዕራቡ ዓለም እየበረታ የመጣ ሲመስላቸው
ኔቶን ሩሲያ ጥግ ድረስ ለማስፋፋት ሲሰሩ ቆይቷል። ዩክሬንና ጆርጂያን የመሳሰሉ ሀገራት ስኪደርስ ሩሲያውያን አይናቸው እየቀላ አሜሪካ መሪ ሆነው ቀስ በቀስ እግሩን ያስገባ ቀጥሏል። የዩክሬን መንግስት ስርዓተ ለውጥ የቀለም አብዮት ወዘተ ሲባል ሩሲያውያን ለኔቶ መንገድ መጥረጊያ እንደሆነ ያውቁታል። ከኔቶ በተጨማሪ የአውሮፓ ህብረት ሌላ መንገድ ጠራጊ አድርገው ይቆጥሩታል። የአውሮፓ ህብረትና ኔቶን መቀላቀል የለብንም ያሉ የዩክሬን ፖለቲከኞች በምዕራባውያን የተገፉም አመጽ እየተነሳባቸው ከስልጣን ይወርዱ ነበር። ምዕራባውያን የሚፈልጉትን ለማምጣት ሲጥሩ ሩሲያም ቆማ ይመጠብቃል ነበረችም። በዚህ መሃል ዩክሬን መዋጊያ መድረክ ሆና ቆስላለችም። የኔቶ ወደ ምስራቅ አውሮፓ ይበልጥ መስፋፋት ለኖየም ቾምስኪን ጨምሮ ብዙ አሜሪካዊ ተንታኞች ጦርነት ያስነሳል ያሉ ሲጨነቁበት የኖሩት ጉዳይ ነው። ከ10ና 15 ዓመታት በፊት በርካታ ምሁራን የኔቶ መስፋፋትና ቀጣይ ግጭቶች ላይ በአሜሪካ ዩኒቨርሲቲ አዳራሾች ላይ ክርክር ያደረጉባቸው፣ በየመጽሐፉ የተወያዩባቸው ጦርነቱን ቀድሞ የተገመተ ያደርገዋል። ለነዚህ ምሁራን የጊዜ ጉዳይ እንጂ ኔቶ እየተስፋፋ ሩሲያም ዝም እንደማትል ግልጽ ነበር። ዩንና ምዕራባውያን ጉዳዩን የፑቲን ጀብድ እንጂ የተበላ ቃል ኪዳን የወታደራዊ ጥምረት መስፋፋት ጉዳይ እንደሆነ አይናገሩም። ሚዲያዎቻቸው ስለ ኔቶ መስፋፋት፣ ስለ ምሁራኑ የቀደመና የኖረ ጩኸት፣ ስለ ሩሲያውያን ስጋት አይነግሩንም። የዩክሬን ጉዳይ የነ ፑቲን ጉዳይ ብቻ ሳይሆን የሩሲያውያን የህልውና ጉዳይ ተደርጎ ሲወሰድ የኖረም፣ ቃል ኪዳናችን ተበልቶ ኔቶ ተስፋፋ እያሉ ሲቆዝሙበት የኖሩም፣ ትንሽ በቀረበ ቁጥር ሲደነግጡበት የኖረ ጉዳይ ነው። ሩሲያ እንደገና መበርታት ስትጀምር ከነ ቻይናም ጋር ሆና ይህንን መስፋፋት ከመቃወም ባለፈ አማራጭ ስትፈልግለት የቆየ ጉዳይ ነው። በቅርብ ጊዜያት እንኳን የሩሲያና የቻይና መሪዎች ተገናኝተው ምዕራባውያኑ ኔቶን ተጠቅመው የቀዝቃዛው ጦርነት አይነት ፖሊሲ እየተከተሉ ነው የሚል ድምዳሜ ላይ ደርሷል። አማራጭ ፈልገውለታል። ዩክሬን የምዕራቡ ምሽግ እንድትሆን ይበልጥ ሲሰሩ ሩሲያ ለራሷ የሚመቹ ግዛቶችን ከዩክሬን ግዛት ውስጥ ወደ መፍጠር ተሸጋግራለችም። የኔቶ ተምዘግዛጊ ሚሳኤሎች፣ ዘመናዊ ወታደራዊ ቴክኖሎጂዎች ድንበሯ ከመጠጋታቸው በፊት ለዚህ ትብብሯ ዩክሬን ላይ ወታደራዊ ብቻ ሳይሆን በህልዋ ላይ ጠባሳ የሚያደርስ የግዛት አንድነቷን የሚፈታተን እርምጃ ወስዳባታለችም። ቅጣት መሆኑ ነው። ከቅጣቱ ባሻገር ግን ግዛቷን እንደ ምሽግ መጠቀም ለሩሲያም የህልውና ጉዳይ ነው። ምዕራባውያን እንደተለመደው የሰብአዊ መብት ጉዳይ ያነሳሉ፣ የሩሲያን ጦረኝነት ያጎሉታል። ተው ተብለው በራሳቸው ምሁራን ሲነገራቸው ግን አልሰሙም ነበርም። አሁንም ዩክሬንን ዋጋ አስከፍለውም ቢሆን ጥቅማቸውን ከማስጠበቅ ወደኋላ የማይሉ ይኖራሉ። የዩክሬን ጉዳይ በዚህ ሰሞን የተነሳ ጦረኝነት አድርገው ለዓለም ለማሳየት ይሞክራሉ እንጂ ለጥቅማቸው ሲባል ዩክሬንን ሲያደሟት እንደኖሩ ያውቁታል። ጦርነቱ ሰሞነኛ ሳይሆን ከሁለተኛው የዓለም ጦርነት በኋላ በተፈጠረ ጥምረት ምክንያት የመጣ ቁርሾም፣ ቀዝቃዛው ጦርነት ሲያበቃ ጀምሮ ሩሲያውያን የተገባላቸው ቃል ኪዳን በመበላቱም ሲገፋ ኖሮ የመጣ የተስፋፊነት ጉዳይ ነው። ዓለምን ከሸቀጥና ከነዳጅ ጋር አያይዘው ከሰብአዊ መብትና ወቅታዊ ጦርነቱ አመጣሽ ጉዳዮች አንጻር ጨልፈው ለማሳየት ቢሞክሩም ዩክሬንን ያስወጓት ምዕራባውያኑ እንደሆኑ ቀድሞ የታወቀ ጉዳይ ነው። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።